በ610 ሚሊዮን ብር የተገነባው የላሜ ወተት ማቀነባበሪያ በፊት ከሚያመርተው 9000 ሊትር በተጨማሪ አሁን ላይ 240 ሊትር እያመረተ መሆኑ ተገለጸ ተጨማሪ ግንባታ የተከናወነለት ማቀነባበሪያው ዘመናዊ ቴክኖሎጂዎችና አዲስ የወተት ማሸጊያዎችን በስራ ላይ ያዋለ ሲሆን በዚህም ለ መቶ ባለሙያዎች የስራ ዕድል ፈጥሯልም ነው የተባለው በወተት ማቀነባበሪያው ከፍተኛ የመንግስት የስራ ኃላፊዎች ተገኝተው ጉብኝት ያደረጉ ሲሆን የአዲስ አበባ ምክትል ከንቲባ አዳነች አቤቤ ባረጉት ንግግር ር ማቀነባበሪያው በአዲስ አበባ የሚታየውን የወተት እጥረት ለመፍታት ያግዛል ነው ያሉት በተጨማሪም የጋራ ተጠቃሚነትን ለማረጋገጥ አርሶ አደሩንና የከተማውን ህዝብ ግንኙነት ለማጠናከር ለጋራ ልማትና ሰላም አይነተኛ ሚና እንዳለውም ገልጸዋል የኦሮሚያ ክልል ርዕሰ መስተዳደር አብዲሳ አብዴሳ በሀገር ውስጥ ያለው የኢንቨስትመንት እንቅስቃሴ የሚበረታታ መሆኑን ጠቅሰው ሌሎችም የዘርፉ አካላት ወደ አግሮ ፕሮሰሲንጉ እንዲገቡ ጥሪ አቅርበዋል ርዕሰ መልስ ሽመልስ አክለውም አርሶ አደሩ ውጤታማ እንዲሆን በፖሊሲና በስትራቴጂ በመደገፍ ምርትና ምርታማነት እንዲጨምር መሰራት እንዳለበት ገልጸው የግሉ ዘርፍ የግብይት ስርዓቱን በማስተካከል አርሶ አደሩ ተጠቃሚ እንዲሆን ማድረግ ያስፈልጋለም ነው ያሉት የፋብሪካው መገንባት የወተት ጥረቱን ከመቅረፉ ባሻገር የኦሮሚያንና የአዲስ አበባን የህዝብ ለህዝብ ግንኙነት ለማጠናከር ተጠቃሚነትንም ለማጎልበት ያለመ እንደሆነም ነው የተጠቀሰው